በአንድ ቡድን የተነሳው አይዲያ ላይ ሳይሆን ፎከስ የተደረገ ያለው ከነሱ ቡድን ውጭ አውት ግሩፕ የሆነ አውት ግሩፕ ይባላል በእንግሊዝኛው አጠራር እና ከኢን ግሩፕ ውጭ የሆነ ሀሳብ ሁሉ ኔጌቲቭ እንደሆነ አድርጎ መቁጠር እንደሱ አይነት አባዜ አለ። በጣም ዊች ኢዝ ኮምፕሊትሊ ፋታል ነው ይሄ። ሁላችንም ላይ ሞትን የሚያስከትል ሁላችንም ወደኋላ የሚያስቀር የሚበድል የሚጎዳ በተለይ በተለይ ደግሞ ኮምፒቲሽን ውስጥ ገብቶ መሮጥ የማይችለውን ማሸነፍ የማይችለውን ድሃውን ህብረተሰብ በጣም የሚጎዳ። እንደምን አላችሁ የተወደዳችሁ የዚህ የሀሪያ ሚዲያ ሃውስ ተከታታዮች። በቪዲዮ አንድ መረጃ ፈጠን አድርጌ ነግር እወጣለሁ ብዬ ይችን ቪዲዮ ሰርቻለሁ ማለት ነው። ላይቭ ለመግባት ኔትወርክ እያስቸገረኝ ነው። ስጽፍም ሁሉ ሰው ላይረዳልኝ ይችላል። ስለዚህ በቪዲዮ ሲሆን ጥሩ እንደሆነ እየተመለከትኩኝ ስለሆነ ነው ይህንን ቪዲዮ የሰራሁት ማለት ነው። በጥንቃቄ ካዳመጣችሁኝ በኋላ ሀሳቤን ከተረዳችሁት እና ከወደዳችሁት በዩቱብ የምትመለከቱኝ ሰብስክራይብ እና ቪዲዮውን ላይክ ካደረጋችሁ በኋላ ሀሳባችሁን ኮመንት ካደረጋችሁ፣ በፌስቡክ የምትመለከቱኝ ደግሞ ላይክ ካደረጋችሁ በኋላ ሀሳባችሁን በኮመንት ካደረጋችሁ በኋላ በሰብስክራይብ ፋንታ ወይ ፔጁን ላይክ ማድረግ ወይንም ሼርም የማድረግ አማራጭ ፕሪቪየስሊ ፔጁን ላይክ ያደረገ ሰው ሼር ማድረግ ይችላል ማለት ነው። ቀጥታ ወደ መረጃው። ፌስቡክ ላይ የምንታዘበው ነገር አለ። አንዳንድ ደግሞ በአካል በተለያዩ ቦታዎች በተለያዩ ከተሞች በሀዲያ ከተሞችም በሌሎችም ቦታዎች ስንዘዋወር የምንሰማቸው አንዳንድ ነገሮች አሉ። የብሽሽቅ አይነት ፖለቲካ፣ እንደገና ደግሞ ቡድንተኝነት። ቡድን መስርተው ፊዚካል ወርልዱን ከረሱ በኋላ ቡድን መስርተው እነዚህም ቡድኖች መመልከት አይነት ነገር የታዘብኩኝ ነበር። ሳብራራው ለምሳሌ ሀዲያ ውስጥ ስንመጣ ሀዲያ ፊዚካሊ ስንመለከተው ከመንገድ፣ ከመብራት፣ ከውሃ እና ከአንዳንድ ነገሮች አንጻር ከአስፈላጊ መሰረተ ልማቶች እና ከባህል ሶሾ ካልቸራል ከሆኑ ነገሮች እድገት አንጻር ወይም ከነዛ ነገሮች አንጻር ሳይሆን የምንመለከተው የተወሰነ ግሩፕ ዩኒቨርሲቲ ውስጥ፣ የተወሰነ ግሩፕ ዞን ውስጥ፣ የተወሰነ ግሩፕ ተቃዋሚ ወይም ተፎካካሪ ፓርቲ ውስጥ፣ የተወሰነ ግሩፕ ብልጽግና ውስጥ፣ ዞን ውስጥ፣ ዞን ውስጥም ባሉ ሴክተሮች ውስጥ አንዳንዱ ጎሳ ላይም እንዲህ ያሉ ቡድንተኝነት በመፍጠር ይሄ ቡድን ይሄንን ቡድን ይሄ ቡድን ስለ መንገድ ለምሳሌ ካነሳ ሀዲያ ውስጥ መንገድ የለም የሚል ነገር ካነሳ ይሄኛው ቡድን የሚመለከተው እውነትም ፊዚካል ወርልዱን ተመልክቶ መንገድ የለም ይሄ የጋራ ኢሹ ነው ይህንን ነው የሚያነሱት ብለው ከመረዳት ይልቅ ሌላ ቡድን ስለሆነ ብቻ ከነርሱ ቡድን ጋር ተቃራኒ ነው ብለው ስለሚያስቡ ብቻ የሚያነሷቸውን ጥያቄዎች ያለመቀበል ነገር ፎር ኢንስታንስ የካቤራ ከቤራ ሁሉም የሀዲያ ህዝብ ነው። እንደገናም የሀዲያ ወዳጅም አብሮ ያሉትን ይገልጻል። ነገር ግን ከቤራ ተብሎ የሚታወቁ ወጣቶች ምናልባት ወጥቶ ስለታገሉ ሊሆን ይችላል። ፊት ለፊት በሚዲያ እንደዚህ በሶሻል ሚዲያ ላይ በላይቭ በመጻፍ እንዲሁም ቪዲዮዎችን በመስራት በቲክቶክ እና በዩቲዩብ እንደዚህ አይነት የመሳሰሉ የሶሻል ሚዲያ ፕላትፎርሞች ላይ ስለተገኙ ሊሆን ይችላል። በአካል ተገኝቶ ሰልፍ ለማድረግ ስለሚጠይቁ ሊሆን ይችላል። ሰልፍም ስለሚያደርጉ ሊሆን ይችላል። ምናልባት ደግሞ ዞን አካባቢ ላይ እየሄዱ አንዳንድ ተቋማት ላይ እየሄዱ ይሄ ለምን እንዲሆነ ይሄ ነገር ለምን እንዳይሆነም የሚል ጥያቄ ስላቀረቡ ሊሆን ይችላል። እንደ አንድ ቡድን ይቆጠራሉ ማለት ነው። ለዚህም ነው አንዳንድ ሰዎች ከቤራ ፎርማል የሆነ አደራጀት ያለ የሚመስላቸው። ኢኒ ሴንስ ፎርማል የሆነ አደራጀት የለም። ሀዲያ ውስጥ ከቤራ ነው የሚባለው፣ የሀዲያ ልጅ ከቤራ ነው የሚባለው። ስለዚህ ለሀዲያ ህዝብ ሶሽዮ ፖለቲካል እና ኢኮኖሚክ ጉዳዮች የሚታገል ሁሉ መልካም እንዲሆን የሚታገል ሁሉ ከቤራ ነው ብዬ ነው የማስበው። ስሜቱን ሀዲዮማን የተሸከመ ሁሉ ከቤራ ነው ብዬ ነው ማምነው ማስበው። ነገር ግን ወጣ ብለው ይህንን ትግል ሪስክ እየተቀበሉ ከፊት የሚመሩትን ልጆች እንደ ከቤራ ይቆጥሩና እንደ አንድ ቡድን ካቴጎራይዝ ያደርጓቸዋል። እነማን? በብልጽግና ፓርቲ ውስጥ ያሉ፣ በተቋማት ላይ ያሉ፣ የሆነ ካቴጎሪ ውስጥ ያሉ ሰዎች ከቤራን እንደ ቡድን ይቆጥሩና ይጠሏቸዋል። ከጠሏቸው በኋላ በከቤራ ተብሎ እነሱ እንደ ቡድን አድርጎ ካቴጎራይዝ ባደረጉት ልጆች የሚነሱ መሰረታዊ የሆኑ የሀዲያ ህዝብ ችግሮች ሁሉ ዋጋ ያገኙ ማለት ነው። እየተቸገሩም እኮ ነው። ፎር ኢንስታንስ ሌት ሳይ አንድ የተወሰነ ኮሚኒቲ ዋቻማ ዩኒቨርሲቲ ላይ ቢኖር ወይም የተወሰነ ኮሚኒቲ ዞን ብልጽግና ላይ ቢኖር፣ የተወሰነ ኮሚኒቲ ዋቻማው ከተማ ላይ ቢኖር፣ እንደዚሁም በተለያዩ የሀዲያ ከተሞችና ወረዳዎች ላይ እንደ ኮሚኒቲ እንደ አንድ ማህበረሰብ ነው የፖለቲካ ማህበረሰብ አካደሚሻንስ ወይም የተቃዋሚ ፓርቲ የፖለቲካ ማህበረሰብ የሚለው የተቃዋሚ ፓርቲውንም የገዢው ፓርቲውንም ደጋፊዎች እና አባላት ይጨምራል። እንደዚህ ወይ ደግሞ በጎሳ በሆነ ነገር ይደራጁ ነው ወይ በጓደኝነትም ሊሆን ይችላል።
በሃይማኖት እንደዚህ ቡድን ቡድን ይፈጥሩና በአንድ ቡድን የተነሳው አይዲያ ላይ ሳይሆን ፎከስ እየተደረገ ያለው ከነሱ ቡድን ውጭ አውት ግሩፕ የሆነ አውት ግሩፕ ይባላል በእንግሊዝኛው አጠራርና ከኢን ግሩፕ ውጭ የሆነ ሀሳብ ሁሉ ኔጌቲቭ እንደሆነ አድርጎ መቁጠር እንደሱ አይነት አባዜ አለ። በጣም ዊች ኢዝ ኮምፕሊትሊ ፋታል ነው ይሄ። ሁላችንም ላይ ሞትን የሚያስከትል ሁላችንም ወደኋላ የሚያስቀር የሚበድል የሚጎዳ በተለይ በተለይ ደግሞ ኮምፒቲሽን ውስጥ ገብቶ መሮጥ የማይችለውን ማሸነፍ የማይችለውን ድሃውን ህብረተሰብ በጣም የሚጎዳ ማለት ነው። ዝሆኖች ሲጣሉ የሚጎዳው ሳሩ ነው መሬቱ ነው የሚባል አባባል እሰማለሁና ላይክዋይዝ ለምሳሌ የብልጽግና ፓርቲ ውስጥ ልክ ብቻቸውን ራሳቸውን የብልጽግና አሻጋሪ የብልጽግና አምጪ አበልጻጊ አድርጎ በፈጣሪ ቦታም ራሳቸውን የተኩ አንዳንድ አሉ። ማለት አንዳንድ ወጣቶች እንደው ስናውቅ እኛንም አንዳንድ ጊዜ የሚመክሩ መልሻ እዚህ ብንገባ እንጠቀማለን። እኔ እኮ ለዚህ ነው ብልጽግና ምለው አንተም በቃ ዝም ብለህ እዛ እንትንትን ከምትል እና ብልጽግና በልና ሰጠጋ ዞን ሰዎችን ማናገር እንዲህ ነው ምናምን የሚሉ ሰዎች አሉ። እኔም እኮ ነው ፌስቡክ ላይ ብልጽግና ምናምን ብሎ ፖስት ያደርጋል። ገብቷቸው አይደለም የብልጽግናው ኖሃው መንገዱ ራሱ ገብቷቸው ነው ብዬ አላስብም። ከነሱ ስጠገም የሚሰማው ይሄን አይደለም። ነገር ግን አጉል ማለት ለብዙሃኑ የማይጠቅም ለግሉ ግን እንደዚህ በመላቱ ብልጽግና ወይ አንዳንድ ነገር በማለቱ የሚያገኛቸው ጥቅሞች ስላሉ እንዲህ አይነት ሰዎች ተሰብስበው ከነሱ ውጭ የሆኑትን ወይም የተለየ ሀሳብ ያላቸውን ሰዎች በሆነ በተለየ ግሩፕነት የፈረጁ እና እነዚህ በተለየ ግሩፕ የተፈረጁ ሰዎች ሀዲያ በመንገድ ተበደለ ብሎ ቢያነሱ የብልጽግና ፓርቲ ሰዎች ነን የሚሉ ወይም ደጋፊዎች ነን የሚሉ የአብይ አህመድ ደጋፊ ነን የሚሉ ወይም የሆነ ብቻ ቡድን ነን የሚሉ ሰዎች በእነዚህ ሰዎች የሚነሳውን የመንገድ ጥያቄ ችግር እውነትም የመንገድ ጥያቄ ባህርያ ላይ አለ የለም የሚለውን ሳይሆን የሚመለከቱት ጉዳዩ ወይም ጥያቄው በማን ተነሳ የሚለውን ነው የሚመለከቱት። እንደሱ የሚለውን ነው። ስለዚህ ኢግኖር ያደርጋሉ ማለት ነው። ባህርያ ዞን የተለያዩ የፖለቲካ አካላት አሉ። ተቃዋሚ ፓርቲ ከኢሶዴፓ ጀምሮ ብልጽግናን ጨምሮ አሉ። የፖለቲካ ማህበረሰብ ማለት ነው። አካደሚሽያንስ አሉ። ከዋቸሞ ዩኒቨርሲቲ ጀምሮ ዝቅ ብሎ ካሉ የግልና የመንግስት ከፍተኛ ተቋማት ጋር ተያይዞ የመምህራን ማህበር አለ። የክርስትና፣ የእስልምና፣ የእንደዚህ የተባለ በተለይ በተለይ ከሃይማኖትም ጋር ግሩፒንጎች አሉ። የተወሰኑ ግሩፒንጎች አሉ። የተለያዩ ካቴጎሪዎች አሉ። እነዚህ ካቴጎሪዎች ሁሉ ኮሚዩናል ምን ኮመን ፊቸር ማለት ኮመን የሆነ ነገር እንዳለ የሚያስቡ እየመሰለኝ አይደለም። ማለት ዩኒክ ፊቸር እና ኮመን ፊቸር ይኖራል ለሆነ ግሩፕ ማለት ነው። ህዝብ ሁሉ የሚስማማው ባህድያ ውስጥ ያለ ህብረተሰብ ሁሉ ወይም ኦልሞስት ኦል ኮመን የሆነ ፊቸር ይኖረዋል ብዬ አስባለሁ። ለምሳሌ ሀዲዮማ አንድ ኮመን ፊቸር ነው። የጋራ ዞን ሼር ያደርጋሉ፣ ኮመን ፊቸር ነው። ሴትልሜንት አንድ ነው። ፖለቲካል ማህበረሰብ ነው። ኦኬ፣ አንድ የፖለቲካል ማህበረሰብ ሀዲያ ዞን የሚጠራ ነው። ሀዲያም ሆነ አልሆነ ሀዲያ ዞን በምል ካተጎሪ ውስጥ ያሉ ናቸው። ይሄ ነገር ኮመን ፊቸር ነው። እንደዚህ የተባባለ ኮመን ፊቸሮች አሉ። ለምሳሌ መንገድ፣ ውሃ፣ መብራት፣ ቴሌ እንዲህ ያሉ ነገሮች ቢሻሻሉልን ብሰሩልን እንፈልጋለን። እንዲህ ያሉ እምነቶች ኮመን ፊቸር ሊሆኑ ሲገቡ ዩኒክ ፊቸሮች አሉ። ለምሳሌ የተለየ የኔ ብቻ የሆነ ግሩፕ ብቻ ለምሳሌ ሃይማኖት የፕሮቴስታንት ምናምን ለፕሮቴስታንቶች ዩኒክ ፊቸር ነው፣ የነሱ ብቻ ነው። የኦርቶዶክስም እንደዛው፣ የሙስሊምም፣ የካቶሊክም፣ የሌሎችም እንደዛው ዩኒክ ፊቸሮች ይኖሩናል። አንድን ህብረተሰብ ከሌላ ህብረተሰብ የሚለይ አንድን ካቴጎሪ ወይም አንድን ኮሚኒቲ ከሌላ ኮሚኒቲ፣ አንድን ግሩፕ ከሆነ ግሩፕ የሚለይ ግለሰብን ከግለሰብ የሚለይ እንኳን ዊዝን ፋሚሊም አንድ ቤተሰብ ውስጥም ይኖራል። ይሄ የምለያቸው ዩኒክ ፊቸር ኮመን ፊቸራችንን እያበላሸ ነው እያልኩ ያሉት ልዩነታችን እንደተጠበቀ ሆኖ የጋራ የሆኑ ጉዳዮች ላይ ሁላችንም በሚያስማማን ነገር ላይ አብረን መቆም እንችላለን። ይህን ማድረግ ካልቻለን ፌል እያደረግን ፌል እያደረግን ፌል እያደረግን መጨረሻ ላይ ከቻለን አካባቢውን ጥለን እንሸሻለን፣ ሁላ ጎጥ ነው። ካልቻለን እዛው ከሚጠፋው መሸሽ ከማችለው ህዝብ ጋር እኛም አንድ ላይ እንጠፋለን ማለት ነው። ይሄን ደግሞ መናገር አለብን ጋይስ። እንዴ እኔ ፖለቲካሊ እኔ በዚህ ሰዓት ቱ ቢ ሆነስት የትኛውም ፓርቲ አባልም አይደለሁም ደጋፊም አይደለሁም። ጥሩ የሆኑ ነገሮችን ራዕይ ዓላማ ይዞ የመጣ የተግባር የሆነ ፓርቲ ቢያሸንፍ ድምፅ ቢያገኝ ደስ ይለኛል። ነገር ግን እኔ የትኛውም የፖለቲካ ኢንተረስት የለኝም። አማን አካዳሚሽያን እኔ ራሴ የሆነ ያለኝ በሙያ ነው የምሰራው። ነገር ግን
ከሙያዬ ከማገኛቸው አንዳንድ ነጥቦች አንጻር ለህዝብ የሚሆን ነገር ለማካፈል ነው የምጽፈውም ቪዲዮ ሰርቼ የምለቀውም ወይንም ላይቭ ገብቼ የማውራውም ማለት ነው። በዚህ ጊዜ የጋራ የሚያደርጉን ፖይንቶች ብዬ ማስባቸውን አነሳለሁ። ለምሳሌ ሀዲያ ውስጥ በአጠቃላይ አንድን ወረዳ ከሌላ ወረዳ፣ አንድን ከተማ ከሌላ ከተማ፣ አንድን ከተማ ከወረዳ የሚያገናኙ ወይም በአጭር አማርኛ ከዞኑ ማዕከል ሆሳና ወይም ዋቸሞ ጀምሮ ወደ ሁሉም ከተማ አስተዳደሮች እና ወረዳዎች የሚወስዱ መንገዶች የፌዴራልም በዞን በጀት የተሰሩ መንገዶች የፈራረሱ የተቆፋፈሩ መኪናም ሰውም በተሽከርካሪም በእግርም የማያስገዱ ናቸው። እንዲህ አይነት ነገር ስናወራ እኛን እንደ ከቤራ ይቆጥሩና ከቤራ ናቸው እነሱ ይሉና ቀድሞ ስለፈረጁ ከቤራ ሲባል የሆነ ሚስ አንደርስታንዲንግ ሚስኮንሴፕሽን ውስጥ ስለገቡ ስለ መንገድ ችግር እነሱ እየተቸገሩበት ስላለው ችግር ሁላ ስናነሳ ይቃወሙናል ማለት ነው። የእኛን ህይወት ታች የሚያደርጉ ዲሲሽኖች ሜድ ሲደረጉ ውሳኔዎች ሲተላለፉ ትክክል ነው አይደለም ብለን እንናገራለን። በዚህ ጊዜ ተቃዋሚዎቻችን እኛ ያነሳነው እሹ እነሱንም ሊያስማማ የሚችሉ መሆኑን ከመገንዘብ ይልቅ እኛን ቀጥታ እኛ ማንቀበላቸው ግሩፖች ስለሆኑ እነ እንትና ስለሆኑ እነ መለሰ ስለሆኑ ምናምን በቃ የሚያነሱት ሁሉ እሹ እንዲህ ነው ነው አንዱ ነው። ባለፈው የሚሻ ወረዳ ላይ ወደ ሚሻ ወረዳ እየሄድን ቀጥሎ ወደ ግንብቾ እየሄድን 60 ሰው በሚጭን አውቶቡስ 120 ምናምን ሰው ተጭኖ 12 ብር ለሚያስከፍል መንገድ 60 ብር ሰዎች እየከፈሉ እኛም እዛ ውስጥ ከፍለን ስንሄድ ይህን ሁኔታ በቪዲዮ ቀርጬ ካቀረብኩ በኋላ አንዱ አመራር ይሄ እብድ ነው እንደብሏል። ይህንን ለምን ያደረገ እኮ ነው እያለ ያለው። ስለዚህ ፕሮብሌሞቹ እዛው እንደነበሩ እንዲቀሩ ማለት ፊም አለ፣ የእሳት ፊም የሚያቃጥላለ እሱ ውስጥ ከላይ አመድ ጨምረን እንተው፣ ከዛ ሰዎች በባዶ እግራቸው ይሄዱ ይቃጠሉ ነው እያለ ያለው የሰው ነው። አሁን እብድ እሱ ነው እኔ ነኝ ሶሪ እዚህ ጋር በማለት ግን አንዳንድ ሰዎች እኛን ስላልተቀበሉ የምናነሳቸው ኢሹዎች ሁሉ ስህተት ይመስላቸዋል። ለምሳሌ እኔ የብልጽግና ፓርቲን የማልቀበል ቢሆን የብልጽግና ፓርቲ ወይም ጠቅላይ ሚኒስትሩን ጨምሮ ሁሉም የብልጽግና ሰዎች የሚያነሱት አይዲያ ስህተት ነው ማለት አልችልም። ስህተቶችን ግን እንደሰሩባቸው አነሳለሁ፣ ያን ስህተት ከፍ አድርጌ ያወጣለሁ። ከዛ እሱ ለተሰርቶበት ፖዚቲቭ የሆነ ቼንጅ እንዲመጣ ይታገላለሁ ማለት በምችለው። ይሄ ማለት ግን የብልጽግና ሰው አብይ አህመድ ፊት ለፊት ለመቶ 4 + 4 = 8 ነው ስል ኖ ተሳስቷል ማለት እንዴት እችላለሁ? ብልጽግና አልቀበልም ብዬ አብይ ተሳስቷል ማለት ሎጂካል የሆነ ነገር ስናገር ተሳስቷል ማለት ብችል እኔ የጤናዊ ጉዳይ ልመረመር ይገባል ወይም ትኩረት ሊሰጠው ይገባል ማለት ነው። ስለዚህ ፊዚካል ወርልዱን እንመልከት። ህዝብ ውሃ እየጠጣ ነው ወይ? ስለዚህ ወደ ብልጽግና እየሄድን ነው ወይ የምለውን ጥያቄዎች እየጠየቀን መልሱን ማግኘት ያለብን ከኛ አፍ ሳይሆን ወይም ከኛ አእምሮ ሳይሆን ለሆነ ፓርቲ፣ ለሆነ ቡድን፣ ለሆነ ነገር ከተሸጠ ከኛ አእምሮ ሳይሆን ሄደን ግራውንድ ላይ እንመልከት ነው። ትኩረት ግራውንድ ላይ ነው። ህዝቡን ነው መመሪያ። የህዝቡን የኢኮኖሚ ህይወት ገበያ ላይ መጣን ህዝቢ ገጠር ወረደ ተመልከት፣ ሰው እንደዚህ የተቸገረ እንደሆነ ማለት ነው። ይህንን ከተመለከትክ በኋላ በዛ እዛ የተመለከትኩን ነገር አእምሮ ውስጥ ይዘክ ነው እንጂ መናገር ያለብን እኔ አንተን እያየሁ አንተ እኔን እያየ እኛ የግል ችግራችንን ፐርሰናል ፕሮብለማችንን አውጥተን እኛ እኔ እናንተ እዚህ ስንደቋቆስ እዚህ ኢኖሰንት የሆነ ፒፕል ኢኖሰንት ፒፕል እየተጎዳ ነው ያለው። ኢኖሰንት የሀዲያ ህዝብ፣ ኢኖሰንት የሀዲያ ወዳጅ ግራውንዱ ላይ በመንገድ በውሃ በማብራት በተለያዩ የመሰረተ ልማት እጦቶች እየተቸገረ ነው ያለው። ስለዚህ እነሱን እያሰብና ያወራ ባካችሁ። ዩ ሃቭ ቱ ፋይንድ ኮመን ሶሉሽን ፎር ዮር ኮመን ፕሮብለም። ስለዚህ ይህንን ነገር ማሰብ አለብን። የብልጽግና ፓርቲ ሰዎች፣ የኢሶዴፓ ሰዎች፣ የኢትዮጵያን ሶሻል ዲሞክራቲክ ፓርቲ ሰዎች የሚያነሱትን ጉዳይ ተመልከታችሁ፣ ጉዳዩ ኦንግራውንድ ላይ አለ የለም የሚለውን ተመልከቱት እንጂ እሱ ላይ ትኩረት አድርጉ እንጂ እሱ ተቃዋሚ ፓርቲ ስለሆነ ከምለ ጀምረ ከተመለከትክ መቼም ሀዲያ ውስጥ ያሉ ችግሮች አይቀረፉም። የኢሶዴፓ ሰዎችን ደግሞ የብልጽግና ሰዎችን ፖለቲካል ርዕዮተ ዓለማችን ስለምንለይ የሚያነሷቸውም ጉዳዮች ሁሉ ኔጋቲቭ ኢንተርፕሬት የምናደርግ ከሆነ አንችልም። ስለዚህ እንደኔ ይኸው ዞኑ እገኛለሁ፣ ፕሮጀክቶች ሲሰሩ አፕሪሼት እያደረግኩኝ ነው። ነገር ግን እንደ ባህል ማዕከል፣ እንደ መንገድ፣ እንደ ውሃ፣ እንደ መብራት፣ እንደ ቴሌ፣ እንደ ምናምን ያሉ ቆመ ቀር የሆኑ ነገሮችን እየተበሉ ያሉ ገንዘቦችን፣ ሙስናዎችን ለህዝቡ ለሚያስተዳድሩት ህዝብ ተቆርቋሪ ሆኖ ያለማስተዳደራቸውን ጭምር ሚዲያ ላይ ከማውጣት ወደኋላ አልልም። መልካም ሲሰሩ ደግሞ ወደ ላይም አወጣለሁ። ጎበዞች ናቸው ይህን ያደረጉ ይላለሁ።
ከዚህ የተነሳ አንተ የትኛው ፓርቲ ደጋፊ ነህ ምንድን ነው ምናምን የሚሉ ሰዎች አሉ። እኔ መልካም ከተሰራ አፕሪሼት ማድረግ፣ ካልተሰራ እንድሰራ መግፋት፣ ስህተት ከተሰራ መውቀስ፣ እንድጠየቅ ማድረግ፣ እንዳይደገም ማድረግ፣ ይሄ ነው የኔ ፍላጎት ማለት ነው። የብዙዎቻችን ከብሔራዊ ፍላጎት ይሄ ነው። ስለዚህ ኮመን ፊቸራችንን እናስቀጥል። ዩኒክ ፊቸራችንን ለራሳችን እንያዘው። ኮመን ፕሮብለማችንን ኮመንሊ ሶሉሽን እንስጥ። ከዚህ ሌላ የግል ጉዳይ የሆንብንና እኛም እንጎዳለን፣ የወለደን ያሳደገን ህዝባችንም ይጎዳል። ይሄ መልእክት በአማርኛ የተናገርኩት ለሀዲያ ብቻ ስለ አይደለም ነው፣ ለከምባታም፣ ለወላይታም፣ ለአማራም፣ ለኦሮሞም፣ ለሁሉም፣ ለተለያዩ አካባቢ ላይ የተለያየ አይነት አመለካከት ላላቸው፣ የተለያየ አይነት ፍላጎት፣ የፖለቲካ፣ የሃይማኖት፣ የተለያዩ አይነት እምነቶች ላላቸው ሰዎች ልዩነታቸው እንደነበረ ሆኖ ግን አንድ በሚያደርጋቸው የጋራ ችግሮች ላይ በጋራ ሰርቶ የጋራ ሶሉሽን እንዲያመጡ እንድረዳ በማሰብ ነው። ሀሳቡን ከወደዳችሁት ይህን ሀዲያ ሚዲያ ሀውስ ሰብስክራይብ አድርጉ። ሼር ማድረግ የምትችሉ አድርጉ። ላይክ ማድረግ የምትችሉ ላይክ አድርጉ። ኮሜንት መስጫው ላይ ኮሜንት መስጠት ትችላላችሁ። አመሰግናለሁ።